አጣዳፊው የትርፍ አንጀት ህመም። ትርፍ አንጀት በቀኝ ታችኛው የሆድ አካባቢ ከትልቁ አንጀት ላይ ተንጠልጥሎ የሚገኝ ከረጢት መሰል የአንጀት ክፍል ነው። የትርፍ አንጀት ህመም አጣዳፊ ከሚባሉት የህመም አይነቶች የሚመደብ ሲሆን የሚከሰተው የአንጀት ቱቦ ሲዘጋ፣ በውስጡ ባክቴሪያዎች ሲጠራቀሙና የአንጀት መቆጣት፣ እብጠትና መግል መያዝ ሲያመጣ ነው። የትርፍ አንጀት ህመም መንስኤዎች፦ ረዘም ላለ ጊዜ የቆየ ድርቀት፣ የአንጀት ትላትል፣ አንጀት ላይ አደጋ ከደረሰ እና የአንጀት እጢ ካለባችሁ ትርፍ አንጀት ሊከሰት ይችላል። የትርፍ አንጀት ህመም ምልክቶች፦ በቀኝ የሆድ ክፍል ድንገተኛ የሆነ የህመም ስሜት፣ ከእምብርት አካባቢ ጀምሮ ወደ ቀኝ የሆድ ክፍል የሚዘዋወር ህመም፣ የምግብ ፍላጎት አለመኖር፣ ማቅለሸሽና ማስመለስ፣ የሆድ መነፋትና ትኩሳት ይከሰታሉ። የትርፍ አንጀት ህመም ህክምና፦ ሊፈጠር የሚችል ኢንፌክሽንን ለማከም ጸረ ባክቴሪያ መድኃኒቶችን መውሰድ አለባችሁ። በተጨማሪም የተቆጣውን ወይም ያበጠውን የአንጀት ክፍል በቀዶ ህክምና ተቆርጦ እንዲወጣ ይደረጋል። ከትርፍ አንጀት ቀዶ ህክምና በኋላ ማድረግ ያለባችሁ መሰረታዊ ጥንቃቄ፦ ፈሳሽን በሚገባ መውሰድ ይጠበቅባችኋል። ለመፈጨት ቀለል ያሉ ምግቦችን መመገብ፣ በቂ እረፍት ማድረግና እንቅስቃሴዎችን ቀስ በቀስ መጀመር፣ ቢያንስ እስከ 2 ሳምንት ከበድ ያሉ እንቅስቃሴዎችን ከማድረግ መቆጠብ፣ በምታስሉበት ጊዜ ሆድን ደገፍ ማድረግና የህመም ማስታገሻ መድኃኒቶችን መውሰድ ይጠበቅባቸዋል። የትርፍ አንጀት ህመም በወቅቱ ካልታከመ መግል በመያዝ ሊፈነዳ ይችላል። ይህንን ተከትሎ ኢንፌክሽንን ወደ ሌሎች የሆድ ክፍሎች በመሰራጨት እስከ ሞት ሊያደርስ የሚችል የከፋ ጉዳትን ሊያስከትል ይችላል። ዶክተር ዮሐንስ ነበርኩኝ። ላይክ እና ሰብስክራይብ ማድረግ እንዳይረሳ። ቸር ሰንብቱ።